سلام تنستلين ودبيت سوتشين ديناتشو زاري جيلاتشو يمتاوت كونجو يدنش بانكيك نو يدنش بانكيك تينا ما ببيتاتشن بقلال زدي انديت اندمي سرا يزينا سرار نو جيلاتشو يمتاوت بدعام فدعاننا لجوچ ميودوت للجوچ ملاواكي ميمي هون نياغانجدين دزي ويكيندن برفت قناچن مالتنا وكبيت سبوچاچن گا سبسب ببلن گالجوچي گا يولاچو اندزي موقته مقبلن بونا و جوسو كله نگر بقى اقرب اندزي نيا يتزناننو بتام يمنودو بقالسلس يالم بيلن گراچو بتام طافاچنا ببيتاچن اندزي بقلال منگد منم عينت كيميكال نگر سايگبا إنا ماي هونا ببيتاچن نزي بانكيك غاغرن متقم انشلالن مالتنو بقلال زادي يستقم قواتشو نغروش انغدي ولت نغروش ناتشو كانقلالنا كدنيتش نو اندزي ادركي سراوت بتلاي منغدم مسرات انشلالن مجمريا 3 دنيتش نو يتتقمكوت 3 دنيتش بدم بلچي اطبي انغدي كلو نغر بنصحنا اتاچنن بدم بتاطبن مون علبت በጣም ውጤቱ የሚያምር እንዲሆን ማለት ነው እንደዚህ ድንቼን በደንብ አድርጌ ከታትፈዋለሁ ጎረድ ጎረድ ያደረኩ ማለት ነው ከዛ ከትንሽ ውሃ ጋር ስቲም ነው ማደርገው በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ሰብስክራይብ ያደረጋችሁ ቤተሰብን ሁን እንዲሁም የነበራችሁ ስለምትሰጡኝ አስተያየትና ስለመልካምነታችሁ ሁሉ በእውነት ከልብ አመሰግናለሁ እንግዲህ ከኤልዳና ዩቲዩብ ላይ የተመጣጠነ ቆንጆ የላይፍ ስታይል በቀላል ዘዴ እንዴት የምግብ አሰራር የላይፍ ስታይል ነው መታገኙት እንግዲህ ሰብስክራይብ በማድረግ ቤተሰብ እንሆንላለሁ በድጋሚ ይሁላችሁ ድንቼን እንደዚህ አድርጌ በደንብ ከታተፍኩት ከታተፍኩት በኋላ ትንሽ ውሃ አድርጌ እንግዲህ ለ5 ደቂቃ ስቲም አረጋለሁ ያው እንደየ ጋዛችሁ ማለት ነው 3 ደቂቃ 5 ሚኒትም ማድረግ ትችላላችሁ ያው እንደዚህ ክትን እናደርገውና ትንሽ ለስለስ ካለልን በኋላ እንደዚህ አውጥተን ገልብጠን እንግዲህ ስማሽ እናረጋለን ማለት ነው እንደፈጠጣዋለን ደፍተት ደፍተት እንደዚህ እናደርጋለን ይሄ መደፍተጫ ከሌላችሁ በሹካ ራሱ ይሆናል በሹካው ቂጥ እንደዚህ ደፍተት ደፍተት ታደርጉትና የምትፈልጉትን ስፓይሲ መጨመር ትችላላችሁ እንደዚህ አድርጌ በደም ድፍጥጥ ካደረኩት በኋላ ይውላችሁ እንደዚህ ልስልስ ብሎ በቃ ዱቄት ነው የሚመስለው ልስልስ ብሏል ከዛም ጨምረው ነው እንግዲህ ለበርበሬና ጨው ነው እዚህ ጋር የተጠቀምኩት 1 ስፑን ጨውና በርበሬ ማብዛትም ማሳነስም ትችላላችሁ ትንሽዬ እርድ ጨመርኩኝ ሴራሚክ ከዛ 2 እንቁላል እንደዚህ ጨመርኩበት ከዛ አንድ ላይ አድርገን ይሄንን እንግዲህ በደንብ አድርገን ሚክስ ማድረግ አለብን በደንብ መቀላቀል አለብን ማለት ነው እንግዲህ ይሄ የውጭ የሚገዛውን ከመጠቀም በቤታችን እንደዚህ ጤናማ በእንደዚህ አይነት መልኩ ደሞ እስኪ እንግዲህ ልሞክረው ብዬ ብታዩኛ በቃ በጣም ወደነው በእውነት ልጆቼ ያው ሚወዱ አሉ የሁሉም ጸባይ ይለያያል የሚበላል የማይበላል እንግዲህ በየቤቱ የሁሉም አመል የተለያየ ነውና እንደየጸባያቸው እንግዲህ እንደሚፈልጉት አይነት ማዘጋጀት እንችላለን ማለት ነው እንደዚህ አድርጌ በደንብ ከቀላቀልኩት በኋላ ሲንመን ጨመርኩበት የቀረፋ ፓውደር የቀረፋ ዱቄት ማለት ነው እና እዚህ ጋር ኦል ፐርፐዝ ዱቄት ነው የተጠቀምኩት ትንሽ ፍርክርክ ብሎ ስንጋግረው እንዳያስቸግረን ደስ ለማያያዣ ያህል ነው ኦርጋኒክ ኦል ፐርፐስ ዱቄት ነው የጨመርኩት የፍርኖ ዱቄት ማለት ነው ትንሽ እንደዚህ አድርጌ የጨመርኩት እና ልስልስ ብሎ እንደዚህ እንግዲህ ቀላቀል ነው ከዛ በመቀጠል መጥበሻዬን አግዬ እንግዲህ ዘይት አድርጌ ምላው ላይ እንደዚህ ሰፋ ሰፋ ያደረግን እንግዲህ እናደርጋለን ማለት ነው እንደዚህ አድርገን እንደብዛቱን እንግዲህ እንደየቤተሰባችሁ ማብዛትም ማሳነስም እንደየቤተሰባችሁ መጠን ነው እኔ እንደዚህ አድርጌ እንግዲህ ይሄንን እንደዚህ ለሁለት ጊዜ ነው የጋገርኩት
እንደዚህ ሰፋ ሰፋ አድርገን በጣምም ሳይወፍር በጣምም ሳይቀጥን እንደዚህ አድርገን ያው ገለበጥኩት እንደዚህ አድርገን ፍሊፕ ማድረግ እንችላለን ማለት ነው በመጥበሻችን ይውላችሁ እንግዲህ እንዴት እንደሚያምር ዳቦ ነው የሚመስለው በቃ እንደዚህ አድርገን እንግዲህ ይውላችሁ ደረሰ የዚህን ተቆራጭ ዳቦ ደግሞ ኔክስት ይችላልችሁ መጣለው በጣም የሚጣፍጥ ነው ለየት ያለ ነው ኔክስት ቪዲዮ ይችላልችሁ መጣለው እንደዚህ ይውላችሁ የድንች ፓንኬካችን ደርሶ ቡናው ፈልቷል ሁሉ ነገር በቃ እንደዚህ አድርገን እንግዲህ ሁሉ ልጅ በመሃል እየገባች አስቸግራኛለች እንግዲህ ያው እንደምታዩት ከልጅ ጋር ስራ እና እንደዚህ በሚጣፍጥ ቆንጆ ፓንኬክ በቤታችን በድንች እስኪ በእንደዚህ አይነት መልኩ ቀየር ላርገው ብዬ እንደዚህ ሞከር ነው በጣም ቆንጆና የምትወዱት ነው በቀላል ዘዴ እንደዚህ የምትፈልጉት ደሞ ሶስ እኔ እንግዲህ እዚህ ጋር የደባለኳቸው ከቻፕና ሙስታርድ ነው ከማዮኔስ ጋር ማለት ነው አንድ ላይ ሚክስ አድርጌ ማባያውን ማለት ነው እንደዚህ ዲፕ ያደረግን በቃ ቆንጆ ቁርስ ይሆናል ለልጆች ለመክሰስም ይሆናል ለራትም ይሆናል እንደዚህች በቃ እቺን እንደዚህ ሁለት ስላይሷን በልተን ጣም ነው የሚያጠግበው በዛ ላይ ደግሞ ቆንጆ በቤታችን እና መልካም ጊዜ see you next video bye